ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 11 ፊዚክስ ቪዲዮ ቲቶሪያል ዩኒት 6 ኤሌክትሮስታቲክስ ኤንድ ኤሌክትሪክ ከረንት ፓርት 59 በባለፈ በፓርት 58 ማለት ነው ሪቪው ኤክሰርሳይዝ 6.1 ነበረ የሰራሁላችሁ። እንግዲህ 6.1 በዛሬው ቪዲዮ የሚያስኩት ሪቪው ኩዌሽን ነው። እዛ ላይ እንግዲህ መጀመሪያ ትምርቱን አስቀድሜ እንደገና ጥያቄዎቹን እየሰራሁ ነው ያለሁት። ስለዚህ በዛሬው ቪዲዮም ሌላ ሪቪው ኩዌሽን 6.2 እዛው መጻፋችሁ ላይ ያለ ነው መሰራላችሁ ማለት ነው። ትምርቱን አስቀድሜዋለሁ። በሚቀጥለው ግን ኖርማል ክላስ ነው የሚኖረው። ክላስ ማለት ትምህርት ነው የሚሆነው። ኤክሰርሳይዙን ዛሬ ሰራላችሁና ማለት ነው። እንግዲህ በዛሬው ቪዲዮ የተወሰኑ ጥያቄዎች አሉ ሪቪው ኩዌሽን 6.2 መጽሐፋችሁ ላይ። እንግዲህ እያንዳንዱ በተቻለ መጠን ካልኩሌሽንም አለ ጥያቄው ላይ፣ እንደዚሁም ኮንሰፕቹዋል የሆነ ጥያቄም አለ። ሁለቱም እንግዲህ እንዳጠያየቁ ሁሉንም ጥያቄዎች እንመልሳችኋለን ማለት ነው። እስከ መጨረሻው ድረስ አብራችሁ ቆዩ። ሀሳብ አስተያየት ካላችሁ ጻፉልኝ። ቪዲዮን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እያንዳንዱን እንስራ አብረን። ሪቪው ኩዌሽን 6.2 አንደኛ ጥያቄ ዲፋይን ዘ ፎሎዊንግ ተርምስ ይላል። እንግዲህ ትምህርቱን አስቀድሜዋለሁ ብያለሁ፣ ከተማራችሁት ላይ ነው። የመጀመሪያው ኤሌክትሪክ ፊልድ ይላል። ሁለተኛው ደግሞ ኤሌክትሪክ ፊልድ ስትሪንግዝ ይላል። ሶስተኛው ኤሌክትሪክ ፊልድ ላይን ነው። ሌላኛው ደግሞ ኤሌክትሪክ ፍለክስ። ሁሉንም ተምራችኋል፣ ሁሉም የተማራችሁት ነው፣ ወይም እኔ አስተምሬያለሁ። ያንን ነው እንግዲህ ዲፋይን እንድናደርግ ኩዌሽን በሪቪው ኩዌሽን ስለሰጠን ነው። መጀመሪያ ላይ ኤሌክትሪክ ፊልድ እንግዲህ መጀመሪያው ቻፕተር ላይ ስገባ ስለነዚህ አውርቻለሁ። ኤሌክትሪክ ፊልድ ማለት ቦታ ነው፣ ስፔስ ነው፣ ወይም ሪጅን ነው አራውንድ ዘ ኤሌክትሪክ ቻርጅ፣ ወይንም በቻርጆች ዙሪያ ያለ ስፔስ ወይም ቦታ ነው ብያለሁ። ልክ ምሳሌ ስሰጥ እዛ ላይ ምንድን ነው ያልኩት? ልክ እንደ እግር ኳስ ሜዳ ውሰዱት ነበር ያልኩት። ፊልድ ማለት ያ ነው። እንደ እግር ኳስ ሜዳ ወሰዱት። እግር ኳስ ሜዳ ላይ ሁለቱ ቡድኖች እንደሚጫወቱ ሁሉ ኤሌክትሪክ ፊልድ ላይ ደግሞ ሁለት ወይም ከዛ በላይ የሆኑ ቻርጆች ፎርስ አክት የሚያደርጉበት ቦታ ነው፣ ፎርስ ኤግዘርት የሚያደርጉበት ቦታ ነው። ምን አይነት ፎርስ ኤግዘርት ወይም አክት ሊያደርጉ ይችላሉ ስንል እንደ ቻርጆቹ ሁኔታ ነው። ለምሳሌ ሁለት ቻርጆች አሉ እንበልና ሁለቱ ቻርጆች ፖዘቲቭ ፖዘቲቭ ከሆነ ሪፐልስ የሆነ ፎርስ አክት ያደርጋሉ፣ የመገፋፋት ኃይል ይኖራቸዋል ማለት ነው፣ በዛ ፊልድ ውስጥ ማለት ነው። ሁለቶቹ ደግሞ ኔጌቲቭ፣ አንዱ ኔጌቲቭ አንዱ ፖዘቲቭ ከሆነ ደግሞ ተቃራኒ አትራክት ወይም የመሳሳብ ፎርስ ኤግዘርት ያደርጋሉ በፊልዱ ላይ ማለት ነው። ሶ ይሄ ፊልድ ማለት ቦታው ነው ማለት ነው። ዘ ኤሌክትሪክ ፊልድ ኢዝ ዘ ፎርስ ዛት ፊልስ ዘ ስፔስ አራውንድ ኤቭሪ ኤሌክትሪክ ቻርጅ ኦር ግሩፕ ኦፍ ቻርጅስ። ሁለተኛው ኤሌክትሪክ ፊልድ ስትሬንግዝ ነው። ኤሌክትሪክ ፊልድ ስትሬንግዝ፣ ኤሌክትሪክ ፊልድ ዴንሲቲ፣ ኤሌክትሪክ ፎርስም ሊባል ይችላል። በተለያየ ስም ሊጠራ ይችላል ይሄ ነገር እና ለምሳሌ ፊልድ ዴንሲቲ ሊሆን ይችላል፣ በዴንሲቲም ሊጠራል፣ ስትሬንግዝም እንለዋለን። ግን ምንድን ነው ስንል ዘ ማግኔቲዩድ ኤንድ ዳይሬክሽን ኦፍ ኤሌክትሪክ ፊልድ፣ የኤሌክትሪክ ፊልድ ማግኔቲዩድ እና ዳይሬክሽኑ ኤክስፕረስድ ባይ ዘ ቫሊዩ ኦፍ ኢ። ኢ ማለት እንደተማራችሁት ኤሌክትሪክ ፊልድ ስትሬንግዝ ነው። ኮልድ ኤሌክትሪክ ፊልድ ስትሬንግዝ ኦር ኤሌክትሪክ ፊልድ ዴንሲቲ ኦር ሲምፕሊ ዘ ኤሌክትሪክ ፊልድም ይባላል። ምንም ተቀራራቢ ናቸው ማለት ነው፣ ተቀራራቢ ናቸው። ስለዚህ ኤሌክትሪክ ፊልድ ስትሬንግዝ ማለት ማግኔቲዩድ እና ዳይሬክሽን ኦፍ ኤሌክትሪክ ፊልድ ነው ማለት ነው። የኤሌክትሪክ ፊልዱ ማግኔቲዩድ እና ዳይሬክሽን ነው። ካልኩሌት የምናደርገው በምኑ ነው? ትዝ ይላችሁ ከሆነ ኢዝ ኢኳል ቱ ፎርስ ዲቫይድድ ባይ ቻርጅ
በዚህ ነው ካልኩሌት የምናደርገው is equal to force divided by charge ወይንም point charge አድርገን ነው ካልኩሌት የምናደርገው ስለዚህ የፊልዱ magnitude እና direction represent ያደርግልናል ሌላው electric field line ነው electric field line ማለት imaginary line ነው curve ነው እንዳያችሁት እዛ ላይ ስንስለው ሳሳያችሁ እንደነበረ imaginary line ነው draw የሚደረገው በcurve ነው through region of empty space so that it is tangent at a point in the direction of electric field vector at that point ላ vector ማለት directionን ያሳየናል ማለት ነው electric field line ማለት በሁለት ቻርጆች መካከል ለምሳሌ charge 1 እዚህ ጋ negative charge ነው charge 2 ደግሞ positive ነው charge 2 ደግሞ positive ነው ስለዚህ ሁሉ ጊዜ towards negative charge ወይንም away from positive charge ነው directionው ልክ እንደዚህ አድርገን ነበር electric field line draw ስናደርግ የነበረው ማለት ነው አንደኛው electric field line property starting from positive charge ends with negative charge ከፖዚቲቭ ተነስቶ ወደ ኔጌቲቭ ነበር directionው ራሱ የሚያሳየን ላይኑ imaginary line ነው ይህ imaginary line determine የሚያደርግልን electric field ነው ስለዚህ ለምሳሌ ላይኑ ብዙ ከሆነ electric field ላይኑ በጣም ብዙ ከሆነ strength-ው ከፍተኛ ነው እንላለን ይህ ማለት magnitude of force-ው ከፍተኛ ነው ማለት ነው በዛ ላይ ላይኖቹ ደግሞ የራሳቸው direction አላቸው ስለዚህ በጣም number of line እየጨመረ ሲሄድ magnitude of field-ው ይጨምራል የሚለው አለ ስለዚህ ይሄ ኢማጂነሪ ላይን ዲተርማይን የሚያደርገው ኤሌክትሪክ ፊልዱ ነው ማለት ነው ሌላኛው መጨረሻ ላይ ያለው ተርም ኤሌክትሪክ ፍለክስ ነው ኤሌክትሪክ ፍለክስ ማለት ዘ ፕሮፐርቲ ኦፍ ኤሌክትሪክ ፊልድ ዲፋይንድ አስ ነምበር ኦፍ ኤሌክትሪክ ላይን ኦፍ ፎርስ ኦር ፊልድ ላይን ዛት ኢንተራክት ዊዝ አ ጊቨን ኤሪያ ማለት ነው ፍለክስ ማለት በባለፈ ትምህርታዊ ቪዲዮ ላይ በፓርት 57 ላይ ማለት ነው ፓርት 57 ላይ ስለ ፍለክስ ነው ያስተማርኩት ምንድነው የሚለው ፍለክስ is equal to magnetic field multiplied by cross section area ነው ወይንም area ስንል ይሄ electric field line-ኑ interact የሚያደርግበት area ማለት ነው interact የሚያደርግበት area at a given area ላይ mathematical formula እንደውም ፍለክስ is equal to magnetic field electric field E ማለት ነው electric field multiplied by A cosine of theta cos theta ይሄን ነበረ ይሄን በባለፈ ተምራችኋል ይሄ ነው ምንድነው የሚያሳየው the property of electric field defined as number of electric line ወይንም number of electric line force ወይንም electric field line interact with it. Given area ዝጋ እንደምታዩት እሱ ነው የሚያሳያችሁ ይሄ ፍለክስ ተብሎ ይጠራል ማለት ነው እነዚህ ናቸው ትርጓሚዎቹ አንደኛው ጥያቄ ላይ የጠየቀን እነዚህን ነው ብዙ ማብራሪያ በዛው በዋናው በክላሱ ስለሰጠው መለስ ብላችሁ ማየት ትችላላችሁ ለምሳሌ ፍለክስ ያስተማርኩት በፓርት 57 ነው ወደኋላ መለስ ብላችሁ ማየት ትችላላችሁ እነዚህ ፊልድ ላይን እና ፊልድ ስትሪንግዙ ደግሞ ከዛ ቀደም ባለው part line ተማራችሁት ሁለተኛ map electric field line of different arrangement of charge አሁን እዚህ ጋር ምንድነው የሚጠየቀው map electric field line ማለት እንግዲህ ላይኖችን እንዴት እናስቀምጣለን ስንት ላይን እናስቀምጣለን አሁን ሁለት ቻርጆች አሉ እንበል አሁን step ነው እዚህ የሚጠይቀው ሁለት ቻርጆች አሉ መጀመሪያ ምንድነው ማድረግ ያለብን ቻርጆቹን ሁኔታ ማወቅ አለብን እሺ ይሄ አንዱ ነው ሁለተኛ ደረጃ ደግሞ ቻርጆቹ ማግኔቲዩዳቸውን ራሱ ማየት አለብን ማግኔቲዩዱ በጣም ከፍተኛ ማግኔቲዩድ ነው ያላችሁ የሚለውን እናያለን በሶስተኛ ደረጃ ምን ያህል ነምበር ኦፍ ላይን ማስቀመጥ እንችላለን የሚለውን ማወቅ አለብን ሶስተኛ ከማን ጋር ቀጥተኛ ግንኙነት አላቸው የሚለውን እነዚህን ሁሉ አሁን ከላይ የተቀስኩላችሁ ከግምት ውስጥ አስገብተን ይሄን ጥያቄ ምን ማለት ነው የመጀመሪያው ስቴፕ አይደንቲፋይ ዘ ሳይን ይላል
charge un identify ማድረግ አለብን negative or positive ለምን መሰላችሁ negative charge እና positive charge negative እና positive በመካከላቸው የሚኖረው electric field line አንድ አይደለም ለምሳሌ positive negative ሲሆን ቀጥተኛ ምንድን ነው የሚያደርጉት attraction ነው የሚኖራቸው ከኔጌቲቭ ሶሪ ከፖዚቲቭ ወደ ኔጌቲቭ ማለት ነው እሺ ሳይኑን ማወቅ አለባችሁ የመጀመሪያው ሁለተኛ ዲተርማይን ሬሾ ኦፍ ማግኔቲቲዩድ ኦፍ ቻርጅ ሬሾአቸው ማወቅ አለባችሁ የሁለቱን የቻርጅ አቅም ማለት ነው ለምሳሌ ተቃራኒ ናቸው እሺ ማግኔቲቲዩዳቸውስ እንዴት ነው የቻርጅ መጠናቸው ማለት ነው እሱ ማወቅ አለ ሶስተኛ ደግሞ ድሮ ኤሌክትሪክ ፊልድ ላይን ኤሌክትሪክ ፊልድ ላይን ድሮ ስናደርግ ከየት ወዲት ነው የሚለውን ማወቅ አለብን ለምሳሌ ፖዚቲቭ እና ኔጌቲቭ ከሆነ ሁሉ ጊዜ ከፖዚቲቭ ወደ ኔጌቲቭ ነው ድሮ ምን አደረገው ፖይንት ቱዋርድስ ቱዋርድስ ኦር አዌይ ፍሮም ኢዝ ቱዋርድስ ኔጌቲቭ ቻርጅ ካል አዌይ ፍሮም ፖዚቲቭ ቻርጅ ነው ማለት ነው ይሄን ማወቅ አለብን ሌላ ፕሮፖርሽናሊቲ ዚጋ ፕሮፖርሽናሊቲ ይላል ዘ ነምበር ኦፍ ኤሌክትሪክ ፊልድ ላይን ኢዝ ዳይሬክትሊ ፕሮፖርሽናል ቱ ዘ ማግኒቲዩድ ኦፍ ቻርጅ ኤሌክትሪክ ፊልድ ላይኑ ቀጥተኛ የሆነ ግንኙነቱ ከማን ጋር አለው ከቻርጅ ጋር እንደዚሁም ይህ ማለምን ማለት ነው ቻርጁ ማግኔቲቲዩድ ሲጨምር ፊልድ ላይኑ ይጨምራል ቀጥተኛ የሆነ ግንኙነት አለው ኤሌክትሪክ ፊልድ ላይኑ ሲጨምር ቻርጁ ምን ማድረግ አለበት ይጨምራል ወይም ቻርጁ ሲጨምር ፊልድ ላይኑ ይጨምራል ነው ኢንቨርስ ፕሮፖርሽናልስ ዘ ነምበር ኦፍ ኤሌክትሪክ ፊልድ ላይን ዊል ኦልሶ ኢንክሪስ ፕሮፖርሽናሊቲ ይሄን ሁለቱም ይነግራችሁ ያ ፊልድ ላይኑ እንዲጨምር ከተፈለገ ቻርጁ መጨመር አለበት ነው ሁለተኛ inverse relationship was inverse relationshipን አልጻፉትም በርግጥ ግን እኔ ለነግራቸው ይችላል በመካከላቸው ያለው የቻርጅ ርቀት inverse relationship አለ እንዲኖራቸው ያደርጋል ሁለቱ ቻርጆች በጣም ከተራራቁ ፊልድ ስትሪንግዙ እየቀነሰ ስለሚሄድ ፊልድ ላይኑ ይቀነሳል ስለዚህ inverse ግንኙነት ወይም inverse relationship ማለት ያ ነው ስለዚህ ቻርጁ ሲጨምር ፊልድ ላይኑ ይጨምራል የቻርጆች ወይም በቻርጆች መካከለ ያለ ርቀት በቻርጆች መካከል ያለ ርቀት ደግሞ በጣም እየጨመረ ሲሄድ ፊልድ ላይኑ ይቀንሳል ሌላ ምን ያህል ፊልድ ላይን እናስቀምጥ ምን ያህል ነምበር ኦፍ ላይን እናስቀምጥ ብንል can be represented by the equation n is equal to k times q ይሄን መጀመሪያ ምዕራፍ 6 ስገባን ያስተማርኩት ስለ ቻርጅ ነምበር ኦፍ ቻርጅ ቁጥራቸውን በግልጽ ለማወቅ ከፈለግን የሚለውን በዬ ምን ያህል ቻርጆች አሉ የሚለው ለማወቅ ኮንስታንት k አለ ማልቲፕላይድ ባይ q ነው n ነምበር ኦፍ ኤሌክትሪክ ፊልድ ላይን k ኮንስታንት ፕሮፖርሽናሊቲ q ደግሞ ቻርጅ ይሄንን መለስ ብላችሁ እዩ ምሳሌ ሁሉ ስለተጠቀምኩዛ ላይ ማለት ነው ስለዚህ ምን ያህል ፊልድ ላይን አሁን ይሄ ጋር ነምበር ሪፕሬዘንት የሚያደርገው ፊልድ ላይን ምን ያህል ፊልድ ላይን ይኑረኝ ማለት ምን ያህል ታሰምራላችሁ እንደፈለገን አስመረን ነው ምንቶ ወይስ በግልጽ ማወቅ አለብን ሁሉንም ባናሰምሩ እንኳን ቢያንስ ቁጥራቸው ማወቅ አለብን አንዳንዴ ቁጥራቸው በጣም ከፍተኛ ነው የሚሆነው የኬ ቫልዩ ምን ያህል ነው የቻርጅ ቫልዩ ምን ያህል ነው ይሄንን እዛ አስተምር ያለው ቻርጁ ይሰጣቸዋል በዚህን ቻርጅ ምን ያህል ይኖራል ሌላም ደግሞ የኤሌክትሮን ተዚላችሁ ከሆነ የኤሌክትሮን ኮንስታንት የሆነ ቫልዩ አለው ስንት ነው 1.6 ታይም 10 ቱ ዘ ፓወር ኦፍ ኔጌቲቭ 90 ኮለምብ አለው ስለዚህ በሱ እነሱን ተጠቀማላችሁ ስለዚህ ምን ያህል ፊልድ በጣም ፊልዱ ትልቅ ከሆነ በሚሊየን ወይ በቢሊየን የሚቆጠር ፊልድ ላይኖች ሊኖሩ ይችላሉ እነዚህን ሁሉ እናሰምራለን ወይ ብላችሁ ልትጠይቁት ይችላሉ ባታሰምሩን ቁጥራቸው ማወቅ ግን ግድ ነው ምክንያቱም እሱ ላይ ነምበር ኦፍ ላይኖቹ ከጨመሩ ፊልድ ስትሪንግዙ ከፍተኛ እንደሆነ ይነግራችኋል ራሱ ማለት ነው ሌላኛው ሶስተኛ ጥያቄ compare and contrast the following gravitational quantity with their counterpart electrical quantity ይላል የመጀመሪያ የምታወዳድሩት gravitational fieldን ከelectric field ነው ሁለተኛ ደግሞ gravitational field strengthዙ ከelectric field strengthዝ የመጀመሪያው ከፊልድ አንፃር ነው ሁለተኛ ከስትሬንግዝ ከጥንካሬያቸው ሁለቱንም እናወዳድራለን there are multiple differences between gravitational field እሺ gravitational field እና electric field ልዩነት አላቸው ነው የሚለው እስኪ እንመልከት ሁለቱን ልዩነታቸው
gravitational force acts on a mass. Gravitational force act miyarego be massu no. Be metana qusu no. Electric force act miyarego demo be charge no. ስለዚህ ልዩነት አለ ማለት ነው። አንደኛው በማሱ ሌላኛው ኤሌክትሪክ ፊልድ ደግሞ በቻርጁ። ሁለተኛ ግራቪቴሽናል ፎርስ አር ኦንሊ አትራክቲቭ ፎርስ። ግራቪቴሽናል ፎርስ እንደሚታወቀው አትራክቲቭ ነው። ግራቪቲ ወደ ራሱ ነው ማንኛውንም ነገር አትራክት የሚያደርገው። ነገር ግን ኤሌክትሪክ ፊልድ ግን ሁለቱም እንደ ቻርጁ ሁኔታ እንደ ቻርጆች ሁኔታ አትራክቲቭ ይኖራል ሪፐልሲቭም ይኖራል ሊገፋም ይችላል። ግራቪቴሽናል ፎርስ ላይ ግፊት ኃይል የለም የግፊት ኃይል የለም ኦንሊ አትራክቲቭ ነው። ኤሌክትሪክ ፊልድ ላይ ግን ሁለቱም አለ። ኤሌክትሪክ ፊልድ ኢዝ ማች ስትሮንገር ዛን ግራቪቴሽናል ፊልድ። በስትሬንግዛቸው ደረጃ ስንመለከት ኤሌክትሪክ ፊልድ ማች ስትሮንገር ነው። ግራቪቴሽናል ፊልድ ደግሞ በጣም ለስ ነው። በነገራችን ላይ ተፈጥሯዊ ሆኖ በተፈጥሯዊ ደረጃ በተፈጥሮ ወይም በናቹራል ፎርስ በጣም ዝቅተኛ የመሳብ ኃይል ያለው ግራቪቲ ነው። ከግራቪቲ የሚያንስ ኃይል ያለው ነገር የለም። ተፈጥሯዊ ከሆኑት ውስጥ ግራቪቴሽናል ፎርስ ለምሳሌ ተፈጥሯዊ ነው እንደምታውቁት። ኤሌክትሪክ ፊልዱም እንደዛው። ከነሱ ውስጥ በጣም ትንሹ ግራቪቴሽናል ፊልድ ነው። ስለዚህ በስትሬንግዙ እንደውም እኮ ዋጋው ተቆርጦለታል። 9.8 1 ሜትር ፐር ሰከንድ ስኩዌር ነው። አትራክት የማድረግ የፎርስ አቅሙ ማለት ነው። እሱን ከሱ የሚያንስ የለም። ሌላኛው both are between two bodies without any means of contact. ለየት የሚያደርጋቸው ነገር ደግሞ ሁለቱ አክት የሚያደርጉት ያለ ኮንታክት ነው። ምንም አይነት ንክኪ ሳይኖር ማለት ነው። ይሄ መጀመሪያ ላይ ይዩት በመጨረሻ ላይ ነው ያሳዩዋቸው ያሉት። They both act between two body without any means of contact. ሁለቱ ያለ ምንም ንክኪ ነው። ይሄኛው ያመሳስላቸዋል። አሁን ኮምፒየር አድርጉ ሲባል ሁሉ ጊዜ ልዩነቱን ብቻ አይደለም የሚያመሳስለው ነገር ካለ የሚያመሳስላቸው ሁለቱንም። ግራቪቲ ከኛ ጋር ንክኪ የለውም ግን የሆነ ነገርን ይስባል። እንደዚሁም ኤሌክትሪክ ፊልድ ደግሞ ሁለቱ ቻርጆች ሳይነካኩ ነው የሚሳሳቡት በሆነ ርቀት ላይ በሆነ ጋፕ ላይ ማለት ነው። እነዚህ ያመሳስላቸዋል። ሶስት ልዩነት አንድ የሚያመሳስል ነገር ማለት ነው። ቢ ላይ ደግሞ ግራቪቴሽናል ፊልድ እና ስትሬንግዝ እና ኤሌክትሪክ ፊልድ ስትሬንግዝ ከሁለቱ ደግሞ እንይ። ፊልድ ስትሬንግዝ ስንል እንግዲህ እዚጋ ብዙም እንትን የለውም ልዩነት የለውም። ፊልድ እና ስትሬንግዝ ከላይ ዴፊኒሽኑም ላይ እንዳያችሁት የተቀራረበ ነው። ግን ኤሌክትሪክ ፎርስ ኦከር ቢትዊን ቻርጅ ኦብጀክትስ ለማንኛውም ስትሬንግዙ ኦከር የሚያደርገው ኤሌክትሪክ ፎርስ ከሆነ በቻርጆች መሃል ነው። ግራቪቴሽናል ፎርስ ኦከር የሚያደርገው ቢትዊን ኦብጀክት ነው ቢትዊን ኤኒ ኦብጀክት ዊዝን ማስ ማለት ነው በማስ አማካኝነት ነው። ሁለቱንም እየለያችሁ ሂዱ። ኤሌክትሪክ ፎርስ ቢትዊን ቱ ቻርጅ ሲሆን ግራቪቴሽናል ፎርስ ደግሞ ኤኒ ኦብጀክት ቢትዊን ማስ ነው በማስና በቻርጅ ማለት ነው። ከላይም እንዳልነው electric force can involve attraction or repulsion force. ፎርሳቸው ምን አይነት ነው? የመሳብ ወይም የመግፋት አቅም ሲኖራቸው gravitational force only involves attraction. involve ማለት መሳተፍ ነው። ከአትራክሽን ውጪ ግራቪቲ ምንም ማድረግ አይችልም። ወደ ራሱ ይስባል ሌላ ነገር መግፋት አይችልም። እነዚህ ግን መግፋት ይችላሉ። electric force ላይ መሳሳብ መገፋፋት both type of force can calculated using different formula. አዎ አሁን ፎርሙላቹ ይለያያል። ሁለቱም ፎርስ የምንፈልግበት ፎርሙላ ይለያያል። እሱን አሳያቸዋለሁ ፎርሙላቸው። ባጭሩ በእንትን ሲቀመጥ በቴብል ባስቀምጥላችሁ ኦሪጂኖ ፎርሱ ግራቪቴሽናሉ ከማስ ነው። ኤሌክትሪክ ፎርሱ ፊልዱ ደግሞ ከቻርጅ ነው። ሌላው ፎርስ ቢትዊን ቱ ፖይንት ማስ ቻርጅስ እዚህ ጋር ካልኩሌሽናቸው ግራቪቴሽናል ኮንስታንት ማስ 1 ማስ 2 ዲቫይደድ ባይ አር ስኩዌር እዚ ኢኳል ቱ ፎርስ ኦፍ ግራቪቴሽን ፎርሙላ ይለያያል ብያችሁ የለ ይሄ ነው። ሁለተኛው ላይ ደግሞ ኤሌክትሪክ ላይ ኬ ታይምስ ኪ 1 ኪ 2 ኦቨር አር ስኩዌር ይሄ ኮለምብ ኮንስታንት ይባላል። ኬ ኮለምብ ኮንስታንት፣ ጂ ደግሞ ግራቪቴሽናል ኮንስታንት። ሶስተኛው ታይፕ ኦፍ ፎርስ አትራክቲቭ ፎርስ ግራቪቴሽናል አትራክት ያደርጋል
ያኛው ደግሞ አትራክቲቭ ወይም ሪፐልሲቭ። በዋናነት ከላይ ያየነውን ጠቅለል ብናደርገው በዚህ መልኩ በቴብል መግለጽ እንችላለን። አራተኛ ጥያቄ ፎር ዘ ፎሎዊንግ ፊገር ፋይንድ ዘ ፖሲብል ሪጅን ወር ኤሌክትሪክ ፊልድ ካን ቢ ዜሮ። የመጀመሪያው እዚህ ነው ያለው። ፎር ዘ ፎሎዊንግ ፊገር ፋይንድ ዘ ፖሲብል ሪጅን ወር ኤሌክትሪክ ፊልድ ካን ቢ ዜሮ ነው የሚለው። ሶስት ፖይንቶ የተሰጣችኋል። በሮማል ነምበር ነው የተሰጡት። ሮማል ነምበር 1፣ ሮማል ነምበር 2፣ ሮማል ነምበር 3 ሶስቱም ተሰጣችኋል። እሺ ኤሌክትሪክ ፊልድ ካን ቢ ዜሮ፣ ዜሮ የሚሆን እድሉ የት ላይ ነው? የቱ ፖይንት ላይ ነው? ሮማል ነምበር 1፣ ሮማል ነምበር 2፣ ሮማል ነምበር 3? በሮማል ነምበር ነው ተቀምጦልናል። ሮማል ነምበሩን ብቻ መጥቀስ ነው የቱ ጋር። እሺ ይሄንን ለመወሰን መጀመሪያ ቻርጃችሁን ተመልከቱ። ምን አይነት ማግኒቲዩድ አለ? ፕሮቶን ነው የተሰጣችሁ ወይም ፖዚቲቭ ነው የተሰጣችሁ? ፖዚቲቭ ነው። አያችሁት? ፕሮቶን ወይም ፖዚቲቭ ነው። ሁለቱም ፖዚቲቭ ናቸው። እሺ በመካከላቸው ምን አይነት ፎርስ አክት ይደረጋል? ሪፐልስ። ሪፐልሽን ማለት አትራክት አይደራረጉም። ይሄም እንደዚህ ይገፋፋሉ። እንደዚህ የመገፋፋት ኃይል ነው ሁለቱም ጋር የሚኖራቸው። ይሄን የመሰለ ማለት ነው። ስለዚህ ፖሲብል ሪጅናቸው የት ቦታ ነው ዜሮ የሚሆነው ካላችሁ፣ መሃል ቦታ መካከል ላይ ምንም አይነት ሴንተሩ ላይ በፒ መካከል ያለው ሴንተር ላይ ዜሮ የመሆን እድል አለ። ምክንያቱም ስለሚገፋፉ እርስ በርሳቸው ስለሚገፋፉ ተገፋፍተው ሁለቱ እየተራራቁ ነው የሚሄዱት። ስለዚህ በመካከል ላይ ምንም ፎርስ ላይኖራቸው ይችላል በመጨረሻ ማለት ነው፣ በግፍፊ የተፈጠረ። ስለዚህ ለዚህኛው መልሳችሁ ሮማል ነምበር 2 ነው ማለት ነው። ሮማል ነምበር 2 ላይ ኤሌክትሪክ ፊልድ ዜሮ የመሆን እድል አለው ስለሚገፋፉ ማለት ነው። ሁለተኛ ቢ ላይ ደግሞ ዜሮ የሚሆነው የት ነው? እንትኖቹን ቻርጆቹን ልብ በሉ፣ አንደኛው ፖዚቲቭ ሌላኛው ኔጌቲቭ ነው። ስለዚህ ምንድነው የሚደራረጉት? በመሃል አትራክት ነው። እነዚህ ሁለት አትራክሽን አለ ከፖዚቲቭ እንደዚህ ማለት ነው። አትራክሽን አለ አትራክት አለ። ስለዚህ አሁን ላይ ምንድነው ከዚህም እንደዚህ ተነስቶ ወዴት ነው የሚመጣው? ወደዚህ ነው። ከዚህም እንደዚህ እየተነሳ ወደዚህ ነው የሚሆነው። አሁን ፖሲብል ሪጅን ዜሮ የመሆን እድል ያለው የት ነው ስንል ፎርሱ ተቃራኒ ሆነበት ቦታ ላይ ዜሮ የመሆን እድል አለው። እድል ስንል እንግዲህ ዜሮ ሙሉ በሙሉ ዜሮ ብለን አንወስንም። እንግዲህ ኩድ ቢ ዜሮ አሁን እንደ ፕሮባቢሊቲ ነው የፖሲብል ሪጅን ሊሆን የሚችለውን ነው የሚጠይቀን። እዚህ ቦታ ላይ ሮማል ነምበር 1 እና ሮማል ነምበር 3 ዜሮ የመሆን እድል አላቸው። ሁለት የመሆን እድል የለውም፣ ምክንያቱም አትራክሽን አለ፣ ከፍተኛ ሁኔታ አትራክሽን አለ። ስለዚህ እዚህ ጋር መስመሩን እንደምታዩት ሁለቱ ቻርጆች በዚህ መስመር ተገናኝተዋል እንደምታዩት ማለት ነው። ከፍተኛ የሆነ አትራክሽን አለ ወደ እርስ በርሳቸው የመሳሳብ ማለት ነው። ቻርጆቹ እየተቀራረቡ ነው የሚሄዱት። እየተቀራረቡ ሲሄዱ ደግሞ ዲስታንስ እየጠበበ ነው የሚሄደው። ዲስታንስ ሲጠብ ደግሞ ፊልድ ስትሬንግዙ ይጨምራል። በዛ መረዳት ትችላላችሁ ማለት ነው። አራቴ ነው። አምስተኛ how field line indicate the magnitude of the field they represent። how field line indicate the magnitude of field represent በምንድን ነው የምናሳየው? ከላይ ስዕል ሁሉ ስሰርላችሁ ነበር። ሁለት ቻርጆች አሉ እንበል፣ አንደኛው ኔጌቲቭ ሌላኛው ደግሞ ፖዚቲቭ። እሺ በፖዚቲቭ እና ኔጌቲቭ አለ። how field line indicate ማግኔቲዩዱን የሚያሳየን ምንድን ነው? ማግኔቲክ ፊልዱን የሚያሳየን ማግኔቲዩዱን የሚያሳየን ምኑ ነው ስንል ፊልድ ዴንሲቲው ነው አይደል? ፊልድ ዴንሲቲው በመካከላቸው ያለው የላይን መጨናነቅ ዴንሲቲው ወይም ፊልድ ስትሬንግዝ ነው። ስለዚህ እንዴት ነው የምናውቀው? በፊልድ ስትሬንግዛቸው ነው። ፊልድ ስትሬንግዙን የሚያሳየን ደግሞ ላይኑ ነው። እዚህ ጋር ይሄ ኢማጂነሪ ላይኑ ማለት ነው። ስለዚህ how field line indicate the magnitude of the field they represent በfield line density ነው። በጣም የተቀራረበ ከሆነ ማግኒቲዩዱ ትልቅ ነው ማለት ነው። በጣም የተራራቀ ደግሞ ከሆነ ለምሳሌ እዚህ ጋር አንድ ቻርጅ ልጨምርና
በቃ አሁን ፊልድ ላይ ነው ይሄ ብቻ ቢሆን እቺ 3 ያሰመርኳት መስመር ብቻ ብትሆንና የመጀመሪያው ላይ ያለውን ብታዩት ከፍተኛው ማን ላይ ነው ያለው ማለት ነው እዚህ ላይ ያለው ማግኒቲዩዱ ከፍተኛ ነው ብለን እናገራለን the field line indicate magnitude of the field they represent by field line density ወይም by field strength ነው ማለት ነው by field line strength magnitude represent እናደርጋለን ስድስተኛ ጥያቄ what is the net electric field strength at a point p in the system shown below ምስሉ ላይ ይሄን ይመስላል ተሰጥቷቸዋል ስድስተኛ ጥያቄ ፖይንቷ ከመጨረሻ ነው ያለችው ፖይንት ቻርጇ መጨረሻ ነው ያለችው ከዛ በፊት 2 ሜትር ርቀት የሚራራቁ ሁለት ቻርጆች አሉ አንድ ኔጌቲቭ አንድ ፖዚቲቭ በፖይንት ቻርጇ መካከል ደግሞ 1 ሜትር አለ ካንደኛው ጋር እንግዲህ ጠቅላላ ርቀታቸው አለ ሁለቱ ቻርጆች ደግሞ ተሰጥቷቸዋል ፖይንት ፒ ላይ የሚገኘውን ኤሌክትሪክ ፊልድ ስትሬንግዝ እንድትፈልጉ ነው electric field strength is no mitayekachu electric field strength is malet k times q over r square no over r square no eshi majemariya point a lay no ahon point a lay honye nem fellego eshi beman yemajemariya calculation is y be negative charge tu lisra be negative e1 is equal to z times into k malet 9 no 10 to the power of 9 newton meter square per coulomb square no sibaza q ማለት negative 3 times 10 to the power of negative 6 coulomb no divided by by negative 3 micro coulomb na b point wa makakil yallo rqat 1 no 1 meter square sinti metan 27 times 10 to the power of 3 newton per coulomb imata 27 negative weight hede በነገራችን ላይ በባለፈ ትምህርት ላይ እንዳስተማርኳችሁ ኤሌክትሪክ ፊልድ ማግኒቲዩዱን ስንፈልግ ምን እናደርጋለን? ማግኒቲዩዱን ከሆነ ምን ፈልገው አብሶሉት ቫልዩ እንከታለን። አብሶሉት ቫልዩ ለዛ ነው አብሶሉት ቫልዩ ፖዚቲቭ። ሁለተኛው ኢቱም እንደዛው አብሶሉት ቫልዩ ነው የምትጠቀሙት k times q divided by r square ነው። ሁለተኛው ቻርጅ ደግሞ ከፖይንቱ ያለው ርቀት ተመልከቱ ከዚህ ጀምሮ እስከዚህ ድረስ ነው። ሙሉ distance ይደመራል ማለት ነው 9 times 10 to the power of 9 newton meter square per coulomb square charge positive ነው 1 times 10 to the power of negative 6 coulomb divided by ርቀቱ 2 ሜትር ሲደመር 1 ሜትር 3 ሜትር square ሲሆን 9 ስለዚህ እዚህ ጋር ያለው square 9 ነው በዚህ 9 ጣፋ 1 1 times 10 to the power of 3 እሺ ይሄን ካደረግን በኋላ what is the net net ማለት net የተጣራ ማለት ነው magnitude ማለት ነው netውን ለማግኘት finally ሁለቱን መደመር absolute value positive ናቸው ስንት ይመጣል ማለት ነው 1 ሲደመር 27 28 sorry እዚህ ጋር 8 ነው 29 ሳይሆን 28 ወይም 2.8 times 10 the power of 4 2.8 times 10 to the power of 4 newton per coulomb newton per coulomb ይመጣል 2.8 1 ሲደመር ይሄ 28 2.8 times 10 to the power of 4 newton per coulomb net force ወይ net field strength ዙ ይሄ ነው ሰባተኛ a particle of charge 2 times 10 to the power of negative 8 coulomb negative 8 coulomb ነው power ነው እዚህ ጋር experience እሺ እንግዲህ እዚህ ጋር እንደምታዩት ሁለት ነገሮች ነው የጠየቀኝ an upward force of magnitude upward force ተሰጥቷል 4 times 10 to the power of negative 6 when it is placed in the particular point in the electric field a what is the electric field at that point ነው የሚለው b ደግሞ if the charge negative 1 times 10 to the power of negative 8 coulomb ቢሆን placed where what is the force on it ነው የሚለው ሁለት ጥያቄዎች አሉ የመጀመሪያ የተሰጣችሁ ማለት ነው charge ተሰጠኝ መጀመሪያ ላይ charge ያለኝ ከዛ charge 2 times 10 to the power of negative 8 ነው ከዛ magnitude of force ተሰጠኝ ምን ፈልግ ተባልኩ a ላይ electric field ፈልግ ተባልኩ
Electric field is equal to force over charge. Tamrachuan. But mert, electric field mallet, force over charge. Kadim rasus is of a latuna, but E is equal to force over charge. Nashi, force, ara time 10 to the power of negative 6 no. Charge demo, let time 10 to the power of negative 8 no. Setaka flute, who let matto newton per column be meta. Who let matto newton per column. A malasachum, madam. B mendinamita ego. Charge wood as a tattoo. Charge it as a tattoo. Electric field demo kihen kalaya loan tatakamachu. Kalaya loan wem kalaya ginyachutin tatakamut. Electric field na yen charge tatakamuna, hulatun. Yen castiara kubatan, hulatun tatakamuna. Force un determiner, guna milachu. Force is equal to E times Q. Ziga crisscross tatakam. Force is equal to E times Q. Imanu. Hulatumato. Kalaya ginyachut hulatumato. Charge manno, B la yet as a charge. Negative 1 times 10 to the power of negative 8. Force, negative 4 times 10 to the power of negative 6. Minimata, Newton. Machine, negative no measa yo force. Ingrid, what is the force on itila? Negative force, simply positive matagamno. The tesla like magnitude, but chamal. Again, negative on the moderation slona, katach maglazon. Slazi. As a galon magnitude umbichon sadina, usaduna, 2 times 10 to the power of negative 6 newton baluna, direction, but at a galalet's output. The negative sign indicates that the direction of force will be opposite to electric field. Ka electric field, takarani mohonun yasaya, opposite to the electric field. Electric field, takarani, mahonun, yasaya. Blachu, sola direction manager, tichelar lachu, negative charge below, selasat amalano. Forsu, negative mon, ichelan, minum chigrelum, negative argan masrat in chilan, that dasatatumalan. Manalbat, neat electric field catavalanum, magnitude demihono, electric field ras vector quantity, directional. Direction kamimetan, coforciamatan. Force of Macalinet and Victor Sloan, force a Macainess Sloana Madam. Charge demo, a scanner. Ash Sabato Yajuch in Nazinacho, Yazario video in Messalna Berens, Letacatatelachu, Amasaginalo, video like, share and subscribe Madragin Dadrasu, Bamicatlo, Tamert, exercise of chun in Charshallo, we got a tower de Mertano, Bamicatlo Macarbellachu, Yamazafun Micatlon Res, Nacarbellachu Lomalano, Nazario, ciao.